እግዚአብሔርን የሚቀሰቅስ አንድ ትልቅ መለኮታዊ አቅም ነው። ምን? ጸሎት። ተራራውን አንተ ማነቃነቅ አትችልም፣ አንቺ ማነቃነቅ አትችልም። የትኛውም በጤንነት በትዳር በማንኛውም ጉዳይ ላይ ያለ ተራራ ባንተ ወይ ባንቺ አይንቀሳቀስም። ተራራውን የሚያነቃንቀው እግዚአብሔር ነው። እግዚአብሔርን የሚያንቀሳቀሰው ደግሞ ጸሎት። ምክንያቱም ሁልጊዜ የሚጸልይ ሰው ካለ የሚሰማ አምላክ እግዚአብሔር በሰማይ አለ። እግዚአብሔር ጸሎት እንዲሰማ መጸለይ ካለብህ የመጀመሪያው የጸሎት እንቅስቃሴ በመጣራት ሁልጊዜ ወደ እግዚአብሔር በመጮህ የሚጀመር ነው። መዝሙር ምዕራፍ 91 ቁጥር 15 ላይ እንደዚህ ብሎ ይጠራኛል፣ እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁም። ለጭንገፋችሁ የምትጠሩ፣ ለምክነታችሁ የምትጠሩ፣ ለበሽታችሁ የምትጠሩ፣ ለጥያቄያችሁ እግዚአብሔርን የምትጠሩ እጆቻችሁን አንሱና ኢየሱስ በሉ። እስቲ ጸሎት ያለው ሰው ያው ጸሎት በጸሎት ሰው አያወራም። ጸሎት ለሰዎች መግባቢያ ቃል ነው አይደለም? በእግዚአብሔር ፊት መግባቢያ ደግሞ ምንድን ነው? ጸሎት ነው። እግዚአብሔር ጸሎትን ይሰማል። አሜን። ዛሬም ማካፈላችሁ አጭር ነገር ዋነኛ እግዚአብሔር ጸሎትን የሚሰማበት መንገድ ባለፉት ስድስቱ ወደ ሰው አጋንንት የሚገባበትን መንገድ አስተምሬ ነበር እሁድ ለታ። ዛሬ ደግሞ እግዚአብሔር አምላክ ፊት ምን ስናደርግ ነው እግዚአብሔር የሚሰማው? እስቲ ጥያቄ ያለው ሰው ጥያቄን የሚመልስ ማን ነው? እስቲ ጥያቄ ያለው ሰው እስቲ ሁል ጊዜ ጥያቄ ያለን። አሜን። ጥያቄ የሌለበት ሰው ሁሉ ሰው ጥያቄ ያለው፣ የሚጠየቅ ግን አንድ አለ። ማን ነው እሱ? እስቲ ጥያቄ ያለው ሰው ይህን ጥያቄ በጸሎት ወደ እግዚአብሔር የምታቀርቡ ከሆነ እግዚአብሔር እንዲሰማ የመጀመሪያ አንድ ወሳኝ ነገር አለ። እሱም ብቻ ተናግሬ በቀጥታ ወደ ጸሎት እሄዳለሁ። እስቲ እግዚአብሔር አምላክ በሉ ጸሎትን ሰምቶ የሚሰማ አምላክ ነው። አሜን። ኢየሱስ ክርስቶስ የተባረከ ይሁን። ጸሎት እግዚአብሔርን የሚቀሰቅስ አንድ ትልቅ መለኮታዊ አቅም ነው። ዊፐን ነው፣ መሳሪያ ነው። ምን? ጸሎት። ተራራውን አንተ ማነቃነቅ አትችልም፣ አንቺ ማነቃነቅ አትችልም። የትኛውም በጤንነት በትዳር በማንኛውም ጉዳይ ላይ ያለ ተራራ ባንተ ወይ ባንቺ አይንቀሳቀስም። ተራራውን የሚያነቃንቀው እግዚአብሔር ነው። እግዚአብሔርን የሚያንቀሳቅሰው ደግሞ ጸሎት ነው። እደግመዋለሁ። ተራራችሁ የሚንቀሳቀሰው በእግዚአብሔር ነው። እግዚአብሔር ደግሞ የሚንቀሳቀሰው በጸሎት ነው። በሌላ አነጋገር የማይጸልዩ ሰዎች እግዚአብሔርን አያንቀሳቅሱትም። እግዚአብሔር ደግሞ ካልተንቀሳቀሰ ተራራችሁ አይንቀሳቀስም። የማይጸልዩ ሰዎች እግዚአብሔርን አያንቀሳቅሱትም። እግዚአብሔርም ደግሞ ተራራ የሆነባችሁን በሽታ አያንቀሳቅስም። ተራራ የሆነባችሁን ችግር አያንቀሳቅስም። ሰው ዝም ብሎ እግዚአብሔርን እንደ አስማተኛ ሊቆጥረው ይፈልጋል። አስማተኛማ አስማት ነው። እግዚአብሔር በአስማት አይሰራም። እግዚአብሔር የሚሰራው በጸሎት ነው የሚሰራው። አጠገባችሁ ያለውን ሰው እግዚአብሔር በአስማት አይሰራም፣ የሚሰራው በጸሎት ነው በሉት። ስለዚህ ወንድሞች፣ እናቶች በዚህ ያላችሁ ስሙኝ፣ ጸልዩ። ኢየሱስ ክርስቶስ ሳያቋርጡ ሊጸልዩ እንዲገባቸው በምሳሌ ነገራችሁ። ምን ሳይሉ? without cease ሳያቋርጡ። ጸሎት የሚቋረጥ ነገር እንኳን እንዳልሆነ እግዚአብሔር ቃል ላይ ይናገራል። እግዚአብሔር አምላክ ስለ ፕሪኢምፒቲቭ ፕሬየር ወይም ከአንድ አደጋ፣ ከአንድ ችግር፣ ከአንድ ምጥ፣ ከአንድ ለቅሶ በፊት የሚደረግ ነገር እንዳለ ሲነግረን ወይም የሚጸለይ ጸሎት መኖሩ እንዳለበት ሲነግረን ወደ ፈተና እንዳትገቡ ትጉና ጸልዩ።
ታማችሁ ከመልቀሳችሁ በፊት ተሰብራችሁ ወዮ ከመላታችሁ በፊት ገደል ገብታችሁ ወዮ ከመላታችሁ በፊት ብዙ እስራትና ብዙ ችግሩስ ከመግባታችሁ በፊት there is a preemptive prayer ነገሩ ከመሆኑ በፊት መጸለይ ይቻላል ወደ ፈተና እንዳትገቡ ትጉና ጸልዩ አለ ጌታ የሚጸልይ ሰው temptation ወይም መከራ ይቀንስለታል ለምን አስቀድሞ ያስራል ጆቻችሁን አንሱ ወደኔ እየመጣ ያለ ንፋስ በሉ አዛለው ባለበት ይቁም አሁን ይሄ ንፋስ የሚያስለቅስ ሊሆን ይችላል ይሄ ንፋስ የመከራ ሊሆን ይችላል እጆቻችሁን አንሱ አስቆማለሁ በሉ ለክ እንደዚህ እግዚአብሔር አምላክ ሰው አስቀድሞ እንዲጸልይ ይፈልጋል ቀድም እንዳልኳችሁ ማንኛውንም ተራራ ማናወጥ ትችላላችሁ ነገር ግን የሚያናውጥላችሁ እግዚአብሔር ነው እግዚአብሔር ደግሞ የሚንቀሳቀሰው መስራት የሚጀምረው ማድረግ የሚጀምረው ስትጸልዩ ብቻና ብቻ ነው ጸልያችሁ የመጣችሁ በሌላ አባባል አባ መቼ ነው የምትፈታኝ አላችሁ አላችሁ እዚህ ውስጥ ሕያው እግዚአብሔር ምስክሬ ነው ይሄ ተራራችሁ ዛሬ ይነቃነቃል ይህን ተራራችሁን እግዚአብሔር ዛሬ ያነቃንቀዋል የበሽታ ተራራ ያለባችሁ ተራራ የሆነባችሁ በሽታ በብዙ አቅጣጫዎች ላይ የመከናችሁ ብትሰሩ ማፍራት ያልቻላችሁ ለመውለድ ብትፈልጉ ማጸናችሁ የተዘጋ ዘራችሁ የተያዘ መስራት ብትፈልጉ የተከለከላችሁ በብዙ አቅጣጫ ላይ ተራራ ከፊታችሁ የቆመ ዛሬ ቃል አወጣለሁ ጸልያችሁ ከሆነ እግዚአብሔር ይመጣል ተራራችሁን ያነቃንቃል አንድ ሰው አሜን ይበለኝ አሜን ኤ ፕሬየር ማን የጸሎት ሰው ያው እግዚአብሔር መስክሬ ነው ገለባ አይደለም ቀላል አይደለም ከባድ ነው ሚዛኑ ይከብዳል ዝም ብሎ መጥቶ ችግር አይደፈውም ሞትም አይደፈውም በሽታም ዝም ብሎ አይሳፈርበትም የጸሎት ሰው የሚያራግፍ ሰው ነው የጸሎት ሰው እግዚአብሔር አምላክ ምረዳው ሰው የጸሎት ሰው ተራራውን የሚያምታታ የእግዚአብሔርን እሳት ተራራውን የሚነቅል የእግዚአብሔርን ጉልበት የሚጠራ ሰው ነው የጸሎት ሰው እስኪ አንድ ሰው ጮ እጸልያለሁ ይበል አለዚህ ውስጥ የሚጸልይ ሰው ጆቻችሁን አንሱና እጸልያለሁ በሉ ምክንያቱም ሁሉ ጊዜ የሚጸልይ ሰው ካለ የሚሰማ አምላክ እግዚአብሔር በሰማይ አለ አጠገባችሁ ያለውን ሰው ትጸልያለ ወይስ ምንድነው የምታረጉ በሉት እስቲ እየጸለይክ ነበር እስቲ የሚጸልይ ሰው ኦ ዛሬ የሚጸልይ ሰው ነው ማየት የምፈልገው I want to see a prayer woman and man ክብር ለጌታ ይሁን የሚጸልይ ሰው ይፈልጋል አሜን እግዚአብሔርን በጸሎቱ የሚጠራ ሰው ይፈልጋል አሜን የሚጮህ ሰው ይፈልጋል አሜን ስለዚህ እግዚአብሔር ጸሎት እንዲሰማ መጸለይ ካለብህ የመጀመሪያው የጸሎት እንቅስቃሴ በመጣራት ሁሉ ጊዜ ወደ እግዚአብሔር በመጮህ የሚጀመር ነው አሁን ራሱ መጮህ ይቻላል አይሰማም አሁን ራሱ መጣራት በጩኸት እግዚአብሔርን መጥራት ይቻላል ሃሌሉያ እግዚአብሔር አምላክ እንዲሰማችሁ ከፈለጋችሁ ወደ እግዚአብሔር ተጣሩ አሜን ሰው የናንተን ጥያቄ መመለስ አይችልም አለመቻሉ ብቻ አይደለም አቅምም የለውም ጸሎትን የሚሰማው እግዚአብሔር ብቻ ነው አሜን አንዳንድ ጊዜ በዚህ ምድር ላይ ብዙ ሰው የማይፈታቸው ነገሮች አሉ። እስቲ አንድ ሰው ለዚህ ነው እዚህ ያለሁት የእግዚአብሔር ቤት ውስጥ ያለሁት የሚል ሰው እጁን ያሳይ። Yes ለዚህ ነው ኢየሱስ የተባረከ ይሁን። መዝሙር ምዕራፍ 91 ቁጥር 15 ላይ እንደዚህ ብሎ ይናገራል። ይጠራኛል እመልስለታለሁ በመከራውም ጊዜ ከርሱ ጋር ሆናለሁ አድነዋለሁ አከብረዋለሁ ይላል ሃሌሉያ ምን ይለኛል ይጠራኛል
እግዚአብሔር ነው እንደዚህ ያለው። እግዚአብሔር የሚጠራ አለ? ጆቻችሁን አንሱት። ኢየሱስ ይጠራኛል። He called me and I will answer to him. ይጠራኛል እኔስ እመልስለታለሁ። እግዚአብሔር ለጤናችሁ መጠሩ፣ ለጭንገፋችሁ መጠሩ፣ ለምክነታችሁ መጠሩ፣ ለበሽታችሁ መጠሩ፣ ለጥያቄያችሁ እግዚአብሔርን መጠሩ። ጆቻችሁን አንሱና ኢየሱስ በሉ። ዛሬ ፈልጋለሁ በሉ። ጸሎት ነው። ይጠራኛል ምን ለታለሁ እመልስለታለሁ። ይህን ቃል ካልገባችሁ ታጉረመርማላችሁ እንጂ አትጸልዩም። ብዙ ሰው ያጉረመርማል እንጂ አይጸልይም። ማጉረምረም በእንግሊዘኛው መርመሪንግ ነው የሚባለው። መርመር ያረጋል እንጂ ፕሬ አያረግም። እግዚአብሔር ደግሞ አጉረምራሚዎችን አለመስማት ብቻ አይደለም ይሰብራቸዋል ነው የሚለው መጽሐፍ ሲናገር። ይሄ አለ እግዚአብሔር ስለ እስራኤል ሲናገር አንገተ ደንዳና ህዝብ ነውና ያጉረመርማልና ከወጣው አንገቱን ሰብራለሁ ስለዚህ ከዚህ ጋር አልወጣም አለ። እግዚአብሔር የሚያጉረመርሙ ሰዎችን ይጠላል። ምንድነው ማጉረምረም? እግዚአብሔር ሆይ ፈውሰኝ ከማለት ይልቅ ምን ሆኜ ነው እንደዚህ? አሁን እግዚአብሔር የሚባል አለ? እኔ እንዲህ ሲሆን ዝም ብሎ ያያል? አሁን አለ አለ? አይም እሱ አይም እንዲህ የምትሉ አላችሁ። አይም እሱ እንዲህ ስትሰቃይ አይም፣ ይሄ ሁሉ ሰው ሲነሳ አይ። ይሄ ማጉረምረም ነው፣ ጸሎት አይደለም። እግዚአብሔር የሚያጉረመርሙ ሰዎችን አይሰማም። ዛሬ ከማጉረምረም ወደ ጸሎት መጥቶ መቀየር የሚችል ሰው ብቻ እጆቹን ያሳይ። እግዚአብሔር ላይ የሚነሳ ሰው እንዴት ጸሎቱ ይሰማል? አታጉረምረም። አንድ ሰው እጆቹን አንሳና እጸልያለሁ ይበል እስቲ። እግዚአብሔር አምላክ ጸሎትን የሚሰማ ነው። ማጉረምረም አይሰማም። ይጠራኛል ከዛስ አለ እንጂ እግዚአብሔር ያጉረመርማል ከዛ እኔ መልስለታለሁ አላለም። ማጉረምረም ምን አድርጌ ነው አሁን እንደዚህ የሚሰጠኝ? ምን ሆኜ ነው አሁን እንደዚህ ያለ በሽታ ለጠላት የማይሰጥ በሽታ ላይ ያስቀምጠው? ምን ሆኜ ነው? አንዳንድ ሰው ያጉረመርማል ግን አይጸልይም። እግዚአብሔር የሚያጉረመርሙትን ሳይሆን የሚጸልዩትን ይሰማል። አጠገባችሁ ያለውን ሰው በምንድን ነው የምታጉረመርመው አቁም በሉት፣ ንገሩት። በጤና ነው? ልጅ አይሰጠኝም። ሐና እንደ ሰካራም ከንፈሯ ብቻ እየተነቃነቀ በእግዚአብሔር ፊት ትጸልይ ነበር ነው የሚለው የእሷን መራርነት። ምክንያቱም ፍናና በየዓመቱ ልጅ ዱብ ታደርጋለች። የፍናና ልጆች እረፍት ነስተዋታል። ጫጫታ ነው እነ ፍናና ቤት። እሷ ቤት ግን አንድ ልጅ ለማግኘት ከመሰቃየቷ የተነሳ ሁልጊዜ ወደ ሴሎ እየሄደች በእግዚአብሔር ፊት ታለቅሳለች ይላል። እነ ኤሊ የእግዚአብሔር ሰዎች፣ አንቺ ሴት ስካርሽ እስከ መቼ ነው? ጸሎቷን ራሱ ስካር እስኪያደርጉባት ድረስ። ምክንያቱም እሷ ትጸልያለች። አታ እግዚአብሔርም ሰማ ነው የሚለው። ሃሌሉያ ኢየሱስ የተባረከ ይሁን። ዛሬ የጸለያችሁ ሰዎች እጆቻችሁን አንሶ እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር ጸሎታችሁን ይሰማል። እስኪ አንድ ሰው ጮሆ ይሰማኛል በሉ። ይጠራኛል እኔስ እመልስለታለሁ፣ ማዳኔንም አሳየዋለሁ፣ ከዛስ አከብረዋለሁ። አሜን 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 አሜን። እግዚአብሔር ማዳኑን ያሳያል። እግዚአብሔር ያከብርሻል። በምን እግዚአብሔርን የምትጠራ ከሆነ ዛሬ እግዚአብሔር አምላክ ማዳኑን ያሳይሻል። እስኪ አንድ ሰው ጮሆ ሰው አይጠራም የሚጠራ ስም አለ ብድግ በሉና ኢየሱስ በሉ። ይጠራኛል እመልስለታለሁ። ሃሌሉያ አሜን። ቁጭ በሉ። ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔርን የሚጠሩ ሰዎች በእግዚአብሔር ይሰማሉ። እግዚአብሔር ቃሌ ከሚያልፍ ሰማይና ምድር ቢያልፉ ይሻላል ብሎ እግዚአብሔርን ጠርቶ ያፈረ አታጉረምርም ግን ጸልይ። እስኪ እጆቻችሁን አንሱ። አባ በሉ ዛሬ እጠራሃለሁ። እኔ ዛሬ እዚህ መጥቼ በሽታዬን ይዤ መመለስ አልፈልግም። ሰው መሆን እፈልጋለሁ። አሜን።
እግዚአብሔር አምላክ ምንም ይሁን ጥያቄያችሁ ከጠራችሁት ይመልሳል። አሜን። ኢየሱስ ክርስቶስ የተባረከ ይሁን። አሜን። የዳዊት ልምምድ ብዙ ነው። መዝሙር 55 ቁጥር 17 ላይ በማታና በጠዋት በቀትርም እናገራለሁ እጮሃለሁ ቃሌንም ይሰማኛል። አያያያይ ወደ እግዚአብሔር የሚጮሰው በእምነት እጮሃለሁ ይሰማኛል ይበል። ለማን ነው እጮኸው? እስኪ አንድ ሰው እጮሃለሁ ይበል። ይሰማኛል። ማይ ጋድ ማይ ጋድ ማይ ጋድ። መዝሙር ምዕራፍ 3 ቁጥር 4ን ብቻ ተናግሬ ጸልያለሁ። ይሄንንም ዳዊት ነው ያረው። በቃሌ ወደ እግዚአብሔር እጮሃለሁ ከተቀደሰ ተራራውም ይሰማኛል። አሜን። ወዴት? ወደ እግዚአብሔር እጮሃለሁ። በቃሌ ወደማ ወደ እግዚአብሔር እጮሃለሁ እርሱ ከተቀደሰ ተራራው ላይ ሆኖ ይሰማኛል። አሜን። እግዚአብሔር ፊት የሚጮሃል እዚህ ውስጥ የሚጮሰዋል። ክብሬንና ራሴን ከፍ ከፍ የሚያረጋው እርሱ ነው። መንግስትን ይመልስልኛል። ስለዚህ በቃሌ ወደ እግዚአብሔር እጮሃለሁ እርሱ ይሰማኛል። ኢየሱስ ክርስቶስ ጌታችን መድኃኒታችን እንደዚህ አለ። አብ እግዚአብሔር በስሜ የምትለምኑትን ሁሉ ያደርገዋል። አሜን። እስኪ ለምነዋለሁ ሚል ሰው እጮሃለሁ ሚል ሰው እጠራለሁ ሚል ሰው እጠራዋለሁ ሚል ሰው በኢየሱስም እግዚአብሔር ይሰማችኋል። ዳዊት እንዲህ አይነት ቃል የተናገረው መቼ ነው ብትሉኝ፣ ከወለደው ከልጁ ከአቤሴሎም በተሰደደበት ጊዜ ነው። ልጁ አቤሴሎም የገዛ መንግስቱን ነጠቀው። ዳዊት ንጉስ እንደነበረ ታውቃላችሁ። ንግስናውን ወስዶ ዳዊትን ከቤተ መንግስት አባሮ የገዛ ልጁ አቤሴሎም ነገሰ። ዳዊትስ ከቤተ መንግስት ወደ ምድረ በዳ ተባረረ። እስቲ አስቡት፣ በየትኛው የመንግስት ታሪክ ነው አንድ መንግስት ወንበሩን ከለቀቀ በኋላ መልሶ የሚመጣው? አይሆንም። የሚገርማችሁ ነገር ዳዊት መንግስቱ ተወስዶበት መጽሐፍ ቅዱስ ሲናገር ልዑል መንግስትን ለወደደው ምን ይለዋል? ይሰጠዋል። በእኛም ምድር ያሉ መንግስታቶች በየትም ጊዜ ይምጡ በየትም የተቀመጡት በእግዚአብሔር በልዑሉ ፍቃድ እንደሆነ እናምናለን። አጋጣሚ አይደለም። አሜን በሉ። ምክንያቱም ልዑሉ ራሱ እግዚአብሔር ለወደደው መንግስት ምን ይለዋል? ይሰጠዋል። ስለዚህ የኛ ስራ ምንድነው? ለመንግስታት ለአለቆች ተገዙ ነው፣ መገዛት ብቻ ነው። አጋጣሚ እንደሆነ ስለማናምን ዳዊት ከወንበሩ ላይ ተነሳ። የት ሄደ? ጫካ ገባ። አቤሴሎም ነገሰ። እዛ ውስጥ ሆኖ ግን እኔ ሙሉ ላንብብላችሁ መዝሙር ሁላችሁም እስቲ ምዕራፍ 3ን አውጡ። የሚያስደንቅ የእግዚአብሔር እውነትን ታያላችሁ። ምዕራፍ 3 መዝሙረ ዳዊት ምዕራፍ 3 ራሱ ርዕሱም እንደዚህ ነው የሚለው፣ ከልጁ ከአቤሴሎም ፊት በሸሸ ጊዜ የዳዊት መዝሙር ይላል። ከማ? ከልጁ ከአቤሴሎም በሸሸ ጊዜ የማ መዝሙር? የዳዊት መዝሙር። ምን ብሎ ዘመረ ብትሉኝ፣ አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙትን ብዙ ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት፣ አንተ ግን አቤቱ መጠጊያዬ ነህ። ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ አለና ቁጥር 4 ላይ በቃሌ ወደ እግዚአብሔር እጮሃለሁ ከተቀደሰ ተራራውም ይሰማኛል። እኔ ተኛሁ አንቀላፋሁም፣ እግዚአብሔር ደግፎኛልና ነቃሁ። ከሚከቡኝ ከአላፋት ሕዝብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ፣ አንተ የጠላቶችን መንጋጋ መታሃልና የክፉዎችንም ጥርስ ሰብረሃልና። ማዳን የእግዚአብሔር ነው፣ በረከትህም በአሕዛብ ላይ ነው። አሜን አሜን አሜን። ክብሬንና ራሴን ከፍ ከፍ የምታደርገው አንተ ለ ዛሬ በወጣም መልሰ ልታስቀምጠኝ ትችላለህ። እኔ ግን
አላጉረመረምም። በቃሌ ወደ ማ ጮኋለሁ? ወደ እግዚአብሔር አምላኬ ጮኋለሁ። የሚገርመው ነገር ይሄን ጸሎት ከጸለየ በኋላ ልጁ አቤሴሎም በፈረስ ሲሄድ በውጊያ መካከል ጸጉሩን ዛፍ እሾክ ያዘው ይላል። ፈረሱም ከመሃል አለፈ በሰማይና በምድር መካከል አንጠለጠለው ይላል። ልጁ ቢሆንም እግዚአብሔር አምላክ ጸሎቱን ሰምቷልና አቤሴሎምን አስወጣው። አልገባችሁ? ይኸውልህ አንተ የምትጸልይ ከሆነ ጠላቶችን በሰማይና በምድር መካከል ያንጠለጥልልሃል። አሜን አላለም? እዚህ ጋር አሜን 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 የሚል ሰው እጆቻችሁን አንሶ እጮሃለሁ በሉ። እምትጮሁ ከሆነ በሽታ ያመጣባችሁ፣ ክፋት የጨመረባችሁ፣ በራችሁን የዘጋ፣ መንገዳችሁን የዘጋ፣ በሕይወታችሁ ላይ የተጫወተባችሁ ያ የድግምት ኃይል፣ ያ የጥንቆላ ኃይል እግዚአብሔር አምላክ ዛሬ ከጥቅም ውጭ ያደርገዋል። አሜን በሉ። ጠላቶቻችሁ በሰማይና በምድር መካከል ይንጠለጠላሉ። መሬት እንዳያርፉም አይችሉም፣ ወደዚያም እንዳይሄዱ መሀል ላይ ያስቀራቸዋል። ውሰዱ። አሜን በሉና የሚጮህ ሰው ዛሬ የጠላቶቹን ወገብ ሰብሮ ይወጣል። እዚህ የሚጮህ ሰው ዛሬ እግዚአብሔር አምላክ ታምራት አድርጎለት ይወጣል። ዛሬ የሚጮህ ሰው ዛሬ ታምራት ተደርጎለት ይወጣል። እስቲ አንድ ሰው ጮሆ እጮኋለሁ ይበል፣ እጠራዋለሁ ይበል፣ እጠራዋለሁ። እርሱስ ከተቀደሰ ተራራ ላይ ሆኖ ይሰማኛል። ታምናላችሁ? ታምናላችሁ? እግዚአብሔር ይሰማል። ታምናላችሁ? እስቲ ይሰማኛል በሉ። ይሰማኛል በሉ። ታምናላችሁ? በኢየሱስ ስም እንዳመናችሁ እንዲሁ ይሆንላችኋል። ዛሬ እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን ኢየሱስ የሚለው አሜን። አባ በሉ እስቲ ዛሬ ስምህን እጠራዋለሁ። ስሙ ያድናል፣ ያድናል። ስሙ ስሙ አሜን። እስኪ አንድ ሰው እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን ኢየሱስ የሚለው እስኪ አንድ ሰው ብድግ ብሎ ኢየሱስ ይበል። ይጠራኛል፣ እኔስ እመልስለታለሁ፣ ማዳኔንም አሳየዋለሁ፣ አከብረዋለሁ። እግዚአብሔርን የሚጠራ አለ እዚህ ውስጥ? ዛሬ ጭንገፋችሁ ይሰበራል። እግዚአብሔርን የሚጠራ አለ እዚህ ውስጥ? ይኸውላችሁ ዛሬ በሽታችሁ ይነቀላል። እግዚአብሔርን የሚጠራ አለ እዚህ ውስጥ ወይ? ዛሬ ጠላቶቻችሁ ይባረራሉ። እግዚአብሔርን የሚጠራ አለ እዚህ ውስጥ? ዛሬ ተአምራት ይሆንላችኋል። እግዚአብሔርን የሚጠራ አለ ወይ? እዚህ ዛሬ አስደናቂ ነገር እጃችሁ ላይ ይገባል። አይ ፕሮፌሳይ ትንቢት እናገራለሁ። እየሳቃችሁ በኢየሱስ ስም ትሄዳላችሁ። እግዚአብሔር ታምራት እንዳረገላችሁ ታውቃላችሁ። በኢየሱስ ስም ጠላቶቻችሁ ይባረራሉ። አንድ ሰው ጮሆ ይሆናል ይበል። እጠራዋለሁ። አሜን። ከዚህ በኋላ ማጉረምረም የለም። እጠራዋለሁ ትላል። ጠላት እንደዚህ ትለዋለህ ለጠላት ለራሱ፣ ስማ ጠላቴ፣ አምላኬን እጠራዋለሁ፣ እርሱም ይመልስልኛል። በቃሌ ወደ አምላኬ እጮኋለሁ፣ እርሱም ከተቀደሰ ተራራ ላይ ይሰማኛል። አምላኬ አይተወኝም፣ ማዳኑን ያሳየኛል። አሜን። እስኪ አንድ ሰው ጮሆ አሜን ይበል። ኢየሱስ ይባረክ። የእግዚአብሔር ልጅ ኢየሱስ ለአንድ ሰው ዛሬ ታምራት ያደርጋል። ያዝና አሜን በይ። ያዝና በዚህ ጋር አሜን በል። ይሆናል፣ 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 ይሆናል። አሜን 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 አሜን።
ሰምቶ በእሳት የሚመለስ እሱ አምላክ ይሁን። ሰምቶ በምን የኔ አምላክ በእሳት ይመልሳል የሚል ሰው አለ እዚህ ውስጥ? በእሳት ደግሞ እኮ የሚገርመው ነገር አመላለሱ ከባድ ነው። አንተ ጸልይ እንጂ እግዚአብሔር ይመልስ እንጂ ሲመልስ እግዚአብሔርን እግዚአብሔር ያደረገው ሰምቶ በእሳት ስለሚመልስ ነው። እግዚአብሔር እግዚአብሔር የሆነው በእሳት የሚመልስ አምላክ ስለሆነ ነው። አሜን። ሲመልስልህ በበቀል ነው። የያዙህን ይይዛቸዋል። የመቱህን ይመታቸዋል። የዘጉብህን ይዘጋባቸዋል። በሽተኛ ያረጉን በሽተኛ ያረጋል። የቀሰፉሽን ይቀስፋቸዋል። ለምን? ሰምቶ በእሳት በበቀል የሚመልስ አምላክ ነው። የኛ አምላክ እንደዚህ ነው። ጩሁና አሜን። ሃሌሉያ። አንተ ጠላቴ በሉ፣ አንተ ጠንቋይ በሉ፣ አንተ ደጋሚ በሉ፣ ዛሬ የያዝከውን ጤናዬን፣ በረከቴን፣ ስኬቴን ትመልሳለህ። ኤይ ትመልሳለህ። ቁጭ አርግ በሉ። ዛሬ ያስቀምጣል። ዛሬ ትቶ ነው የሚሄደው። አሜን። አንዳንዶቻችሁ እዚህ በትዳር፣ አንዳንዶቻችሁ በጭንገፋ፣ አንዳንዶቻችሁ በስኬት የተፈተናችሁ ሰዎች የምስራች ስሙ። እግዚአብሔር ዛሬ ጸሎታችሁን ይመልሳል። ጸሎታችሁን ዛሬ እስኪ ይመልሳል በሉ። ጸሎት ይመለሳል የሚል ሰው አለ እዚህ ውስጥ? የስ ይመለሳል። ጸሎትህ ይመለሳል። ጸሎትሽ ይመለሳል። አምላኬ እግዚአብሔር ይመልሳል። እስኪ አንድ ሰው ይመለሳል ይበል። የቱ ጋ ነው? ምንድን የሆንኩት? በምን ምክንያት ነው? እንዴት ነው ያላችሁ? እግዚአብሔር አምላክ ያፋችሁን ቃል ሰምቶ ይመልሳል። እስኪ ይመለሳል በሉ። አሜን። ዛሬ ጠላቶቻችሁን የሚያስጨንቅ የእግዚአብሔር እጅ ወጥታለች። ያጨነገፋችሁን የያዛችሁን ጠላቶቻችሁን እግዚአብሔር አምላክ ዛሬ ያስጨንቃቸዋል። wherever you are የትም ሁን የት ማንም ሁኑ ማን እግዚአብሔር አምላክ ዛሬ ተአምራት ያደርጋል። አንተ ጠላት የበሉ ዛሬ ኃይልህ ይመታል። ሰምቷል። አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።